ሰላም ውድ አድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ እንዴት አድርገን ብላንክ ፔጅ ማስገባት እንደምንችል አሳያችኋለሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት አንድ ፔጅ ዋን ብቻ ነው ወይም ደግሞ ፔጅ ዋን ኦፍ ዋን ይላል። አንድ ነው ያለን። ሁለተኛ መጨመር ከፈለግን አራት ስቴፖችን ነው ማሳያችሁ ወይም ደግሞ አራት ሜቶዶችን ነው ማሳያችሁ። የመጀመሪያው ምንድን ነው? ኢንተር ኢንተር እያላችሁ እንደዚህ ትወርዳላችሁ ማለት ነው። እንደምትመለከቱት ኢንተር ኢንተር እያልኩ ወርጃለሁ። ከዛ አዲስ ፔጅ ሰጥቶኛል ማለት ነው። አሁን ይሄ የተለመደው ነው፣ የተወሰነ ግን ጊዜ ይወስዳል ማለት ነው። ሁለተኛው ደግሞ ምንድን ነው? ኢንሰርት ጋር ትመጣላችሁ እዚህ ጋር ማለት ነው። እዚህ ከመጣችሁ በኋላ ኢንሰርት ብላንክ ፔጅ የሚላል እዚህ ጋር ማለት ነው። ብላንክ ፔጅ ስትነኩት እንደምትመለከቱት ሁለተኛ ፔጅ አግኝተናል ማለት ነው። ሶስተኛውም መንገድ በጣም ቀላል ነው፣ እሱም ፈጣን ነው ማለት ነው። እንደ ቅድሙ ኢንተር ማድረግ ሆኖ ይሄ ግን አሁን ኢንተር ስንል ቅድም የተወሰነ ጊዜ ወስድ ነበር፣ ይሄኛው ወዲያው ነው ማለት ነው። ኮንትሮል ትነካላችሁ፣ ከዛ ኮንትሮል ፕላስ ኢንተር ስትነኩ እንደምትመለከቱት ወዲያው ወደ አዲስ ፔጅ ወስዶናል። አራተኛው ደግሞ ምንድን ነው? ሌአውት ጋር ትመጣላችሁ። ሌአውት ጋር ከመጣችሁ በኋላ ብሬክስ የሚለውን ትነካላችሁ። ከዛ ፔጅ ብሬክ ስትሉት እንደምትመለከቱት አሁን አዲስ ፔጅ አግኝተናል ማለት ነው። ስለዚህ በእነዚህ አራት መንገዶች አዲስ ፔጅ ማስገባት ትችላላችሁ። አሁን ይህንን ቴክስት የተጻፈበት ጋር መሞከር ብንፈልግ፣ ለምሳሌ መጀመሪያውን ሜትር ለመሞከር እዚህ ጋር ኮንትሮል ፕላስ ኢንተር ብንነካ የምትመለከቱት በሰከንዶች ውስጥ ወዲያው አዲስ ፔጅ አግኝተናል ማለት ነው። በሁለተኛው መንገድ ደግሞ ከፈለጋችሁ እዚህ ጋር መጣሁኝ፣ ከዛ በኋላ ብሬክስ ጋር በቀጥታ እመጣለሁ ማለት ነው። ፔጅ ብሬክ እለዋለሁ ቀጥታ። ከዛ እንደምትመለከቱት አሁን ፔጅ ብሬክ ስለው አዲስ ፔጅ መሀል ላይ ሰጥቶኛል ማለት ነው። ስለዚህ በአጠቃላይ የዛሬው ቪዲዮ ይህን ይመስላል። ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ። ቪዲዮን ላይክ ማድረግ እንዳይረሳ። እዚህ ኢንድ ስክሪን ላይ የምትመለከቷቸውን ቪዲዮዎችም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።